አብዛኛዎቹ የዓለማችን ችግሮች መንስያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው። ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችን ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ፣ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው። የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ። መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ። የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ። የዱር እንስሳትን እና አዋፋትን መመገብ ይቅርብን። የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ። በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኙ ከጎኑ ንቁ። ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል። የተፈጥሮ ሀብቶቻችንን እንጠብቅ፣ እንንከባከብ፣ እናልማ። ኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን በዱር እንስሳት ቱሪዝሙ አኳያ በ2012 በጀት ዓመት በኮቪድ-19 ወረርሽኝ ምክንያት ከተጎዱ ሴክተሮች አንዱ ነው። ይኸው ምንድነው? ቱሪስቶች በአብዛኛው ከውጭ የሚመጡ ናቸው። የውጭ ምንዛሪ የሚገኘው ከነሱ ነው። በተለያየ ሁኔታ ፓርክን ለመጎብኘት ሊሆን ይችላል፣ በስፖርታዊ አደን፣ በተለያዩ የዱር እንስሳት አደን ቀበሌዎች በመሄድ አደን ያከናውናሉ። ከዚህ ጋር በተያያዘ ያለው ጠቀሜታ የተያያዘ ነው። አንድ ቱሪስት ለአሳዳኝ ድርጅቱ ከሚከፍለው ገንዘብ ጀምሮ የኢትዮጵያ አየር መንገድን ይጠቀማል። እዚህ መጥቶ በሚኖረው የሆቴል ቆይታ ወጪዎችን ያወጣል። ለአደን በሚሄድበት አካባቢ ላይ የተለያየ የህብረተሰብ ክፍል እቃ ከመሸከም ጀምሮ በአደን ቦታዎች ላይ በሚኖራቸው ቆይታ ከፍተኛ ተጠቃሚነት አላቸው። ያ ሁሉ ነገር ነው የተዛባው። ስለዚህ ይሄ የቱሪስት ፍሰቱ በሚቀርበት ጊዜ በዚህ በወረርሽኙ ምክንያት እንደ ሀገርም የውጭ ምንዛሪ ገቢያችንን አተንበታል። ህብረተሰቡም በየጥበቃ ቦታው የሚኖረው ህብረተሰብ ከቡና መሸጥ ጀምሮ በተለያየ ሁኔታ የዕለት ገቢያቸውን የሚያገኙ ሰዎች ተጎጂ የሆኑበት ሁኔታ ነው ያለው። ባለስልጣን መስሪያ ቤቱ በቀጥታ የሚያስተዳድራቸው ወደ 13 የሚሆኑ የዱር እንስሳት ጥበቃ ቦታዎች አሉ። እዛ ላይ ባለው ነገር ያው ሰራተኛው የመንግስት ተቀጣሪ ነው፣ ደሞዙን የሚያገኝበት ሁኔታ ነው ያለው። ሌላው የህብረተሰብ ክፍል ደግሞ በሚያገኘው ሁኔታ ሌሎችን አማራጮችን እንዲፈልግ የማድረግ ሌሎች ነገሮችን ታሳቢ እንዲያደርግና በአብዛኛው በቅርቡ ያለው አመራርና የቱሪዝም ቢሮዎችም ጭምር ድጋፍ የሚያደርጉበት አግባብ ነው ያለው። አመቱ በገቢ አንጻር አቀደን ከነበረው የተሻለ ገቢ ያገኘንበት ሁኔታ አለ። ምክንያቱም በስድስት ወሩ ለአመቱ ቢሆን ኖሮ በጣም የተሻለ እናገኝ የምንችልበት የቱሪስት ፍሰቱም ስራዎችም ጥሩ የተቃኑበት አመት ነበረ። ሆኖም ግን የኮቪድ ወረርሽኙ በተለይ ስፖርታዊ አደኑና ቱሪዝም ወደ አገር ውስጥ የሚመጡ ቱሪስቶችን ፍሰት ስለቀነሰ ገቢያችን ያነሰበት ሁኔታ ነው ያለ። ለንጽጽር ብናነሳ 2010 ላይ 123 ሚሊዮን ብር ገቢ ነበር የተገኘው። 2011 ላይ 125.8 ሚሊዮን ብር ገቢ ተገኘ። ኮቪዱ ካሰናከለን ጊዜ በፊት በተሰራው ስራ 130 ሚሊዮን ብር ባለፈው በ2012 አግኝተናል። ይሄ የሚያሳየው ዋናው የአደን ስራው የሚመጣበትና በጣም በተሻለ ሁኔታ እንቅስቃሴ የሚደረግበት ሰዓት ላይ ነው ኮቪዱ የገባው። ያ ባይኖር ኖሮ እንደ ሀገርም ከፍተኛ ገቢ የምናገኝበት አመት ይሆን ነበር።
ለ2013 ይሄን ችግርም ታሳቢ አድርገን የተስተጓጎሉ ያደም ፕሮግራሞች አሉ። ለበጀት አመቱ ምን ይዘው የተለካ የተቆጠረ ስራ ስለሆነ ያለፈውን ሳይሰራ የቀረውን ከዘንድሮ ጋር አጣጥመን ምን ሰራበት ሁኔታ ከተለያዩ ባለድርሻ አካላት ጋራ በመመካከር አንድ ወጥ የሆነ የጋራ እቅድ ያወጣንበት ሁኔታ ነው ያለው። ስለዚህ ዘንድሮ ኮቪድን ህብረተሰቡ ማንኛው ባለድርሻ አካል በዚህ ሴክተር ውስጥ የሚንቀሳቀስ የራሳችንም ሰራተኞች ይሆኑ ራሳቸውን እየጠበቁ ያለፈውን የቀረብንንና የዘንድሮን ደግሞ አጣጥመን ምን ሰራበትን ሁኔታ በተሻለ ለመስራት እቅድ ይዘን እየተንቀሳቀስን እንገኛለን። የቱሪስት ፍሰቱ የተሻለ የሆነበት እንደነ ሰሜን እንደነ ባሌ ያሉ እንደነ አብያት አሻላ፣ ነጭ ሳር፣ አዋሽ ብሔራዊ ፓርኮች እነዚህ ቀድሞውንም የነበሩ የኢኮቱሪዝም ማህበራት አሉ። ትንሽ ሲንገዳገዱ የቆዩና አሁን ደግሞ ወደ ስራ የገቡበት ሁኔታ ነው ያለው። እነሱን የማጠናከር እና የቱሪስት ፍሰቱ አሁን እየመጣ ያለበት ሁኔታ ስላለ ራሳቸውን ከኮቪድ በመጠበቅ ስራዎች እንዴት ማስኬድ እንደሚቻል የቱሪዝም ፕሮቶኮልም ለየፓርኮቹ እንዲደርስ አድርገናል። በዚያ ዙሪያ ደግሞ አሁንም ወደ መስክ እየተወጣ የሱፐርቪዥን ስራዎች ይሰራሉ። ከወረርሽኙ ጋር ራስን በማስተካከል ወደ ስራ የሚገባበትን ነገር ለየፓርኩ እንዲደርስ ያደረግንበት ሁኔታ ነው ያለው። ስለዚህ በዛው ዙሪያ የሚንቀሳቀሱ ማህበራትም ይህንኑ መመሪያ በመከተል ዓለም አቀፍም አገር አቀፍም እንደገና በዚህ በፕሮቶኮሉም በተገለጸው አግባብ እነዚህ መመሪያዎች የወረዱ መመሪያዎች በመተግበርና ራስን በመጠበቅ የቱሪስት እንቅስቃሴው እንዳይስተጓጎልና የምናገኘውን አገራዊ ጥቅም እንዳናጣ ህብረተሰቡን ማግኘት የሚገባውን ጥቅም እንዳያጣ ከበሽታው ጋር ራስን አጣጥሞ የመስራት ነገር ላይ ነው ትኩረት እየሰጠን ያለን። በየመዳረሻ ቦታዎች ላይ ይሄ ንጽህናን የመጠበቅ ርቀትን የመጠበቅ ማስክ የማድረግ እነዚህን ነገሮች ቱሪስትም ሆነ እዛ አካባቢ የሚገኘው ህብረተሰብ በሚያስጎበኙበትም ሰዓት ቢሆን እነዚህን ነገር መሰረታዊ ነገሮችን እንዲጠብቁ የማድረግ ነገር ነው። በፊት በብዛት የሚገባበትም አግባብ ካለ በፕሮቶኮል እንደተቀመጠው የቱሪስቱን ቁጥር የመመጠን እና ደረጃ በደረጃ የማስገባት የማሳየት ወደ እንስሶቹም የሚጠጉበትን ዲስታንስ የመጠበቅ እንደዚህ አይነት መሰረታዊ ነገሮች በፕሮቶኮሉ ላይ በዝርዝር የተቀመጡ አሉ። እነሱን መነሻ በማድረግ በዛው አግባብ እንዲስተናገዱ የማድረግ ነገር ነው። ምክንያቱም የቱሪስት ገቢውን በማሰብ ብቻ በጥበቃ ቦታዎች ችግር እንዲከሰት ስለማይፈለግ ማግኘት ያለብንን ጥቅም እንድናገኝ፣ ህብረተሰቡም ከበሽታው ራሱ እንዲጠብቅ፣ ጎብኚው ራሱንም ከበሽታ እንዲጠብቅ እነዚህን መሰረታዊ ነገሮች ላይ ትኩረት ተደርጎ ይሰራል። አምና የቀረውን ያደን ፕሮግራም ዘንድሮ ከተቀመጠው ከቅዱ ጋር አጣጥመን ያምናውን ግማሽ አመትና የዘንድሮ ትንሽ ጠንከር ያለ ስራ የሚሰራበት ይሆናል። ወደ አደን ወደ ስፖርቱ ያደን ስንመጣ ወደ ኢኮቱሪዝሙ ስንመጣ የቱሪስት ቁጥር በቅድ በተያዘው መሰረት የሚፈጸም ነው። ዘንድሮ ወደ 160 ሚሊዮን ብር ገቢ ለማግኘት ማቀደን እየሰራን ያለ ነው። ሆፕፉሊ በሽታው ትንሽ እየቀነሰ ቱሪስቱም እንግዲህ በአውሮፓ መንሰማውም ነገር ሁኔታው እየተስተካከለ ሲመጣ የቱሪስት ቁጥር ስለሚጨምር የምናገኘው ገቢ ከፍተኛ ይሆናል የሚል እምነት ነው ያለን። በዚሁ ባደኑም በዝባድ ንግዱም በፊልም ቀረጻውም በጥናትና ምርምሩም የሚከፈሉ ክፍያዎች በውጭ ምንዛሬ ደረጃ የሚመጡ አሉ። እነዚህ ሁሉ ድምር ውጤታቸው ወደ 160 ሚሊዮን ብር እናገኛለን ብለን አቅደን እየተንቀሳቀስን ነው ያለን። አብዛኛዎቹ የዓለማችን ችግሮች መንስያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችን ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው። የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ። መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዋፋት ከአስር ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከሁለት ሜትር ባነሰ ርቀት አንቅረብ። የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ። የዱር እንስሳትን እና አዋፋትን መመገብ ይቅርብን። የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ። በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኙ ከጎኑ ንቁ። ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል። የተፈጥሮ ሀብቶቻችንን እንጠብቅ፣ እንንከባከብ፣ እናልማ።